የአዲስ አበባ ፖሊስ ኮሚሽን አካሄድኩት ባለው በሁለተኛ ሳምንት የህግ ማስከበር ስራዎች በርካታ ወንጀል ፈጻሚዎችን በቁጥጥር ስር ማዋሉን ዛሬ በሰጠው መግለጫ አስታውቋል። የፌደራልና የአዲስ አበባ ፖሊስ ኮሚሽን በአዲስ አበባ በሁሉም ክፍለ ከተሞች ባካሄደው የሁለተኛ ሳምንት የተቀናጀ ኦፕሬሽን ከ5000 በላይ ተጠርጣሪዎችንና በርካታ ልዩ ልዩ ኤግዚቢቶችን በቁጥጥር ስር መዋሉን በዛሬው ዕለት በሰጠው መግለጫ አስታውቋል። ኮሚሽኑ አካሄድኩት ባለው የህግ ማስከበር ስራዎች በርካታ ወንጀል ፈጻሚዎችን በቁጥጥር ስር መዋሉንም አስታውቋል። በዚህም ከ1000 በላይ የሚሆኑ ስፖርታዊ ውድድር ቤቶችን፣ ከ117 በላይ ሺሻ ቤቶችንና በህገወጥ መንገድ ህጻናትን ሰብስቦ ገንዘብ መሰብሰቢያ ያደረጉ ግለሰቦችን መያዙን የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አድማሱ ይፋ ተናግረዋል። ወንጀል ደግሞ የሚጠነሰስባቸው ፕሮግራም የሚወጣባቸው ቦታዎች አሉ። እነዚህ ሺሻና የተለያዩ አዋኪ ተግባራት፣ ቁማር ቤቶች የህብረተሰቡን ወይም ደግሞ የወጣቱን እንቅስቃሴ በጣም የሚያውኩ፣ ወደ ወንጀል የሚገፋፉ የሚሰሩትን ነገር እስከ መርሳት ድረስ ደግሞ ወይም ደግሞ ጭካኔ የበዛበት ወንጀልም ጭምር የሚሰሩባቸው ቤቶች አሉ። ከዚህ ጋር እንደ ከተማ የተሰሩ አሁን ለምሳሌ የአንዱ የቤት ኪንግ ቁማር ማጫወቻ ቤቶች አሉ። እነዚህ ቤቶች ላይ ወደ 1114 ቤቶች ላይ ተሰርቷል። ከዚህ ውስጥ ቦሌ ላይ ወደ 513 ወደ ግማሽ ያህል የሚሆን ቦሌ ላይም ተሰርቷል። ከታሸጉ ሺሻ ቤቶች ወይም እርምጃ የተወሰደባቸው ቤቶችም ወደ 176 አሉ። ቦሌ ላይም በተመሳሳይ ወደ 33 የሚሆኑ ቤቶች ላይ እርምጃ ተወስዷል። ኮሚሽኑ አደረግኩት ባለው የቁጥጥር ስራ በዘመናዊ መንገድ እየተሰራ ያለው ከባንኮች ጋር በተያያዘ የግለሰቦችን የግል ባንክ በሚደረገውን ዝርፊያ ለመቆጣጠር በተሰራው ስራ ከ190 በላይ ሲም ካርዶችን መያዛቸውን የየካ ክፍለ ከተማ ፖሊስ መምሪያ ረዳት ኮሚሽነር አለማየሁ አያልቄ ተናግረዋል። የሆኑ ግለሰቦች አንድ ምቹ ቤት ተከራይተው 190 ሲም ካርድ 190 ሲም ካርድ ይዘው ከባንክ ጋር ባላቸው ግንኙነት ወደ ተለያዩ ግለሰቦች እየደወሉ እኛ የደወልነው ከቴሌ ነው፣ ሲስተም እያስተካከልን ነው፣ አሰራሮችን እያስተካከልን ነው እና አሁንም ነግሮትን ቁጥር ይሄን አድርጉ እያሉ እነሱ የሚሉትን ግለሰቡ እየተከተለ ሲያደርግ ከአካውንቱ ላይ ብር የመስረቅ ስራ የሚሰሩ ግለሰቦችን ይዘን ምርመራ እያጣራን ነው። ሲገለገሉባቸው የነበሩ 190 ሲም ካርዶች ተይዘዋል። ኮሚሽነሩ አክለውም በከተማዋ እየተስፋፋ ከመጣ ወንጀል ጋር በተያያዘ ከ5000 በላይ የሚሆኑ ተጠርጣሪዎችን መያዛቸውንም አክለዋል። እንደ አጠቃላይ በከተማ ደረጃ ላይ እንዳያችሁት በተሰራ ኦፕሬሽን ወደ 5536 ተጠርጣሪዎችን በቁጥጥር ስር አድርጎ እንደ ከተማ ምርመራ እያጣራን እንገኛለን። ኮሚሽኑ እያደረገ ባለው የቁጥጥር ስራ በዜጎች ላይ አፈሳ እያካሄደ ነው በሚል የሚሰራጨው መረጃ ስህተት መሆኑንም ኮሚሽነሩ በመግለጫቸው አስተባብለዋል። በዛው ልክ አሁን የጠራሁት ቁጥር ነው። ይህን እያየ ሰው ታፈሰ፣ አላግባብ ተያዘ የሚሉ ነገር እየተነሳ ከሆነ መረጃው ስህተት ነው። መጠነ ሰፊ ኦፕሬሽን አድርገናል። በርካታ 5536 ሰው ይዘናል። ከቁጥር አንጻር እያየ የሚነሳ መረጃ ከሆነ ተገቢ አይደለም። በሕግና በስርዓት ተይዞ የምርመራ አካል የሆነ ተጠርጣሪ ነው ያለ። የፌዴራልና የአዲስ አበባ ፖሊስ ኮሚሽን አካሄድኩት ባለው የሁለተኛ ሳምንት የህግ ማስከበር ስራ በከተማዋ 37% ወንጀሎችን መቀነስ መቻሉን ወቅታዊ ሁኔታዎችን አስመልክቶ በሰጠው መግለጫ አስታውቋል።